የማደርገው ሳጣ አቤት አቤት መልካምነት እግሬ መጣ መጦ ያምረኛ ቃላት ያጥሬ ሚስማማ ሰው አለ ሲቤት ያደግነት ፍቅር ትዝ ያለኝ ውስጤን የፈነቀለ የምስጋና ዜማ ያድርግ ወደ ማደሪያ ጣፋቸው ነው ሰማ ይታይ ሀገር እንዴት ነው አቤት አቤት እንዴት ነው
ambis ara daba ko ya da ke in ambis atina ujir waqni wa go Lensi won targamo doba atina nebiso ara adama ta shoku ya da ke inambiso atina inyo kwa ni wagota Salam salam Ethiopia Temechinyalich ኢትዮጵያ ውስጥ ከናንተ ጋር በመሆኔ በጣም ደስተኛ ነኝ። ቴራስ እባላለሁ። እኔ የቤተክርስቲያን አስተዳዳሪ ሲሆን የመጣሁት ከዩክሬን ነው። ኢትዮጵያን ከልብ በጣም ወዳታለሁ። ምክንያቱም ደግና እንግዳ ተቀባይ የሆኑ ህዝቦች ያሏት ሀገር ስለሆነች ነው። እግዚአብሔር በልቤ ውስጥ መልካም ጋብቻ ለደስተኛ ቤተሰብ በሚል ርዕስ ላይ በመጽሐፍ ቅዱስ የተቀመጡ 12 ትእዛዛትን መሰረት በማድረግ ተከታታይ ፕሮግራሞችን ንጽባዘይ መሰረት አዘጋጅቻለሁ። በዛሬው ትምህርታዊ ፕሮግራማችን 3 ትእዛዛትን ለመመልከት እንሞክራለን። እግዚአብሔር የሰውን ልጅ ሲፈጥረው ቤተሰብ እንዲኖረውና ደስተኛ እንዲሆን አድርጎ ነው። እናም እግዚአብሔር አምላክ አዳምንና ሔዋንን የመጀመሪያ ቤተሰብ አድርጎ የፈጠራቸው ይህንን መሰረት አድርጎ ነው። እግዚአብሔር በቤተሰብ ውስጥ ትክክለኛ የሆነ መልካም ስርዓት ያለው ቤተሰብ በመተሳሰብ ላይ ተመሰረተ እንዲኖር ይፈልጋል። ሆኖም ግን ቤተሰብ ያላቸው ብዙ ሰዎች በሕይወታቸው ደስተኛ አይደሉም። ምክንያቱም ባል በባልና በሚስት መካከል ያለው ግንኙነት ችግር ያለበት በመሆኑ ነው። ይኸውም ባል ወይም ሚስት በቤተሰብ ውስጥ ያላቸውን ቦታ ወይም ሚና በሚገባ ባለመዋቃቸው ሳቢያ ሲሆን ይህን ተከትሎ ብዙ ችግሮች ይከሰታሉ። በባልና ሚስት መካከል ፍቅር በሌለበት ደስታ በሌለበት ቤተሰብ ውስጥ ልጆች መኖራቸው መጥፎ ነው። ስለዚህ መልካም ትዳር ለደስተኛ ቤተሰብ እጅግ አስፈላጊና ወሳኝ በመሆኑ ሁላችንም በዚህ ርዕስ ላይ መማር ይገባናል። ማንም ሰው ስለ ቤተሰብ ሕይወት መማር ያስፈልገዋል። ስለዚህ በትዳር ውስጥ ደስተኛ ለመሆን ጥሩ ቤተሰብ እንዴት መፍጠር እንደሚቻል የእግዚአብሔርን ትእዛዝ ለመስማት ልባችንንና ጆሮአችንን ሰጥተን እንዳዳመጥ እና ልንተገብርም ይገባል። የመጀመሪያው ትእዛዝ በትዳር ውስጥ ያለውን ዓላማና ባልም ሆነ ሚስት ያላቸውን ሚና በሚገባ ማወቅ ነው። እግዚአብሔር አምላክም እንዲህ አለ፣ ሰው ብቻውን ይሆን ዘንድ መልካም አይደለም። እግዚአብሔር አምላክም በአዳም ላይ ከባድ እንቅልፍን ጣለበት፣ አንቀላፋም። ከጎኑም አንዲት አጥንትን ወስዶ ስፍራውን በስጋ ዘጋው። ከአዳም የወሰዳትን አጥንት ሴት አድርጎ ሰራት፣ ወደ አዳምም አመጣት ይላል። እዚህ ላይ የእግዚአብሔር ቃል ጌታ እግዚአብሔርም ሰው ብቻውን ይሆን ዘንድ መልካም አይደለም፣ እናም ለእርሱ የሚስማማ ረዳት እንፍጠርለት በማለት ይናገራል። እዚህ ላይ እግዚአብሔር ሰውን ሲፈጥር ሰው ሁሉም መልካም የሆኑ ነገሮችን የተናገረ ሲሆን ስለ አንድ ነገር ብቻ እንዲህ ሲል ተናግሯል፣ ሰው ብቻውን መሆን መልካም አይደለም። ስለዚህ እግዚአብሔር ረዳት እንፍጠርለት በማለት ሔዋንን ፈጠረ። በመቀጠልም በ21ኛው ቁጥር ላይ እግዚአብሔር አምላክ በአዳም ላይ ጤናማ እንቅልፍ በማምጣት ከጎድን አጥንቱ አንዱን ወስዶ ቦታውን በስጋ በመሸፈን ከወሰደው አጥንት ሔዋንን ሴት አድርጎ ሰራት ይላል። ከዚያም እግዚአብሔር አምላክ ወደ አዳም እንዳመጣትና አምላክም ለአዳም ረዳት ሚስት እንደፈጠረለት መጽሐፍ ቅዱስ ይነግረናል። አዳም ሔዋንን ወዲያውኑ ባየ ጊዜ ይህች ሴት የሕይወት አጋሩ ሚስቱ እንደሆነች ተገነዘበ፣ እሷም ከእሱ ጋር ተዛመደች። እግዚአብሔር በመጀመሪያ ባል በቤተሰቡ ውስጥ ያለው ሚና የመሪነት እንዲሆን አዳምን ፈጠረ። አዳምም በሔዋን ላይ የበለጠ ኃላፊነት እንዲኖረው አደረገ። ሌላው መጽሐፍ ቅዱስ ባል የቤተሰብ ራስ እንደሆነ ይነግረናል። ጭንቅላት ወይም ራስ መሆን ማለት ምን ማለት ነው? ስለ ቤተሰብ ሙሉ ኃላፊነትን ይወስዳል፣ ችግሮችን ይፈታል ማለት ነው። በቤተሰቡ ውስጥ ችግሮች በሚፈጠሩበት ጊዜ ከሚስቱ በስተጀርባ አይደበቅም። ብዙ ወንዶች በቤት ውስጥ ከቤተሰቡ ራስ እኔ ነኝ በማለት
ደረታቸውን እየመቱ ይመጸደቃሉ። ነገር ግን በቤት ውስጥ እኔ ራስ ነኝ ማለት እና መመጻደቅ አስፈልጊ አይደለም። ዋናው ጉዳይ ባል ማለት በቤት ውስጥ ኃላፊነት የሚወስድ እንደ ባል በቤተሰብ ውስጥ የራስን ድርሻና ኃላፊነት በመወጣት እንደ መሪ ሆኖ ከሚስቱ ጀርባ የማይደበቅ ከሆነ ሚስቱ እንዲህ ያለውን ባል ከልብ ታከብራለች፣ ትወደዋለች፣ በራሷ ፍላጎት እሱን ለመታዘዝ ዝግጁ ናት። በጥንት ዘመን ይስሐቅ፣ ያዕቆብ እና ኤሳው የተባሉ ሁለት ልጆች እንደነበሩት የእግዚአብሔር ቃል ይነግረናል። ያዕቆብ በልጅነቱ ወንድሙን ኤሳውን አታሎታል። ኤሳውም በጣም ተናዶ ያዕቆብን ሊገድለው ይፈልጋል። ይስሐቅም ያዕቆብን ወንድምህ ከቁጣው እስኪበርድ ድረስ እና እስኪረሳው ድረስ ወደ ሩቅ አገር ሂደህ ተቀመጥ በማለት ሰደደው። ያዕቆብም ያባቱን ምክር ተቀብሎ ለብዙ ዓመታት ወደ ሌላ ቦታ ሄዶ ኖረ። በርካታ ዓመታትም አለፉ። ያዕቆብ ቤተሰብ ነበረው፣ 13 ልጆችም ነበሩት። በመጨረሻም ያዕቆብ ወደ ትውልድ አገሩ የሚመለስበት ጊዜ ደረሰ። ያዕቆብ እግዚአብሔር የሰጠውን ቤተሰቡንና በርካታ የሆነ የከብት መንጋውን ይዞ ወደ አገሩ እየተመለሰ ባለበት ሰዓት ኤሳው ወንድሙን ለመቀበል 400 ሰዎችን ይዞ ወደ እርሱ እየመጣ መሆኑን በሰማ ጊዜ በእጅጉ ፈራ። ምናልባትም በወጣትነት ዘመኑ ለሰራው ተንኮል የገዛ ወንድሙ ሊገለው እንደሚችልም አሰበ። እናም ያዕቆብ ጥበቃን ለማግኘት ወደ እግዚአብሔር ጸለየ። ያዕቆብ ከጸለየ በኋላ ምን ውሳኔ አደረገ? ራሱን ከፊት በማድረግ ቤተሰቡን በቅደም ተከተል አሰልፎ ከወንድሙ ጋር ለመገናኘት ወደፊት ሄደ። እዚያ ላይ የምናየው ያዕቆብ አደጋ ባንጃበበበት ጊዜ እርሱ ከቤተሰቦቹ ፊት እንደነበረ እና ከልጆቹም ሆነ ከሚስቱ ጀርባ እንዳልሸሸ፣ እንዳልተደበቀ፣ ቤተሰቡን ጥሎ እንዳልሄደ ነው። እግዚአብሔር ያዕቆብን ጸሎት ሰምቶ ስለማረው ከወንድሙ ጋር የነበረው ግንኙነትም ግሩም ነበር። ከብዙ ዓመታት በኋላ ወንድማማቾች ሲገናኙ ተቃቀፉ፣ አለቀሱ። በመገናኘታቸውም በእጅጉ ተደስተዋል። እናም በዘመናችን ያሉ ወንዶች እኔ የቤተሰብ ራስ ነኝ ማለት ብቻ ሳይሆን ልክ እንደ ያዕቆብ አደጋዎች ሲመጡ ከቤተሰብ ቀድመው ወደፊት በመሄድ ራስ መሆናቸውን ማሳየት አለባቸው። መሪ የመሆን ባህሪን በራሳቸው ማዳበርም አለባቸው። ስለዚህ ወንዶች የእግዚአብሔርን ቃል ደጋግመን የምናነብና የምንተገብር ከሆነ እግዚአብሔር የቤተሰብ ራስ ሆነን ሊያየን ይፈልጋል። በመንፈስ ቅዱስ እንድንሞላ እንዲሁም ጠባያችን በትክክለኛ የእግዚአብሔር ሕግ መሰረት እንድንመራ የምንጸልይና የምንተገብር ከሆነ አምላክም ይረዳናል፣ ሚስቶቻችንም ያከብሩናል፣ እንዲሁም ይታዘዙናል። ስለሆነም ባል የቤተሰቡ ራስ ስለሆነ በቤተሰቡ ውስጥ ገንዘብ ስለመኖሩ ማሰብ አለበት፣ ችግሮችን መፍታት አለበት፣ ቤተሰቡን መንከባከብም አለበት። ሌላው በቤተሰቡ ውስጥ ስለ ሚስት ሚና ስናወራ እግዚአብሔር ለአዳም ረዳት እንድትሆነው ሔዋን እንደፈጠረለት መጽሐፍ ቅዱስ ይነግረናል። እዚህ ላይ አንዲት ሴት ለባሏ ረዳት እንድትሆን ታስባለች እንጂ ባሏን መቆጣጠር የለባትም። በአጠቃላይ ሚስቶች ባሎቻቸውን የማያከብሩና የማይታዘዙ ከሆነ በእጅጉ መጥፎ እና የተረገመ ስለሆነ እንዲህ አይነቱ ቤተሰብ ጠንካራ አይሆንም። ባል ወይም ሚስት እግዚአብሔር አስቀድሞ በትዳር ውስጥ እንዲያደርጉ የወሰነውን ስለማያደርጉ ብዙ ቤተሰቦች ይፈራርሳሉ ወይም ይበታተናሉ። እዚህ ላይ ሚስት ረዳት ነች ማለት አነስተኛ ተግባር አላት ማለት እንዳልሆነ ልንገነዘብ ይገባል። ምክንያቱም ጌታ ራሱ ለመረጣቸው ሰዎች እኔ ረዳትህ ነኝ ብሎ ተናግሯልና። እናም ሚስቶች ከባሎቻቸው ጀርባ እንደ ግርግዳ የበለጠ ምቹ እና ረዳት እንዲሆኑ፣ ባሎች ችግሮችን በመፍታት ለሚስት ሁሌም ተገቢውን ጥበቃ ማድረግ እና ባሏ ሁሉን ነገር ከፊት ሆኖ እንደሚፈታና እንደሚወዳት እርግጠኛ እንድትሆን ማድረግ ያስፈልጋል። ስለዚህ ሚስቶች ባሎቻቸው የቤተሰብ አስተዳዳሪ ሆነው ስኬታማ እንዲሆኑ መርዳት አለባቸው። ባሎችም ሚስቶቻቸው በእግዚአብሔር ዘንድ እንዲባረኩ መጸለይና መርዳትም አለባቸው። በዚህም
ሚስቶች ለባሎቻቸው እውነተኛ ረዳት ይሆናሉ። በአዲስ ኪዳን ባሎች ሚስቶቻቸውን እንዲወዱ፣ ሚስቶች ባሎቻቸውን እንዲያከብሩና እንዲታዘዙ ታዘዋል። ቤተክርስቲያንም ለክርስቶስ መገዛት እንዳለባት ሁሉ ሚስቶችም ለባሎቻቸው መገዛት አለባቸው ይላል መጽሐፍ ቅዱስ። ክርስቶስ ቤተክርስቲያንን እንደወደደ ሁሉ ባሎችም ሚስቶቻቸውን መውደድ ማክበርና መንከባከብ አለባቸው። የደስተኛ ቤተሰብ ሁለተኛው ትዛዝ እርስ በርስ መጣበቅ ነው። ከመጽሐፍ ቅዱስ ዘፍጥረት ምዕራፍ 2 ቁጥር 23 እና 24 ላይ እንዲህ ይላል፣ አዳምም አለ፣ ይቺ አጥንት ከአጥንቴና ከስጋዬ ናት፣ ስጋዬም ከስጋዬ ናት፣ እርሷም ከወንድ ተገኝታለችና ሴት ትባል። ስለዚህ ሰው አባቱንና እናቱን ይተዋል፣ በሚስቱም ይጣበቃል፣ ሁለቱም አንድ ስጋ ይሆናሉ። ስለሆነም መጽሐፍ ቅዱስ ላይ እንደተጻፈው በቤተሰባችን ደስተኛ እንዲሆን እርስ በርሳችን መጣበቅ አለብን። ማለትም ባል ለሚስት፣ ሚስት ለባል ማለት ነው። ሙሉውን መጽሐፍ ቅዱስ ከመጀመሪያው እስከ መጨረሻው ካነበብን እግዚአብሔር ሶስት ነገሮችን አጥብቀን እንድንይዝ ያዛል። የመጀመሪያው ከእግዚአብሔር ጋር መጣበቅ፣ ሁለተኛው ከባል ወይም ከሚስት ጋር መጣበቅ ሲሆን፣ በሦስተኛ ደረጃ ከመልካምነት ጋር መጣበቅ ያስፈልጋል ማለት ነው። እዚህ ላይ መልካም ሥራ መስራት የሕይወት ሁሉ መንገድ መሆኑን እግዚአብሔርን በሚያውቁ ክርስቲያኖች ደም ውስጥ መኖር አለበት። እንዳለመታደል ሆኖ ዛሬ ላይ ብዙዎች ከገንዘብ፣ ከመኪና፣ ከቁሳዊ ነገሮች፣ ከሥልጣናቸው፣ ከሚዝናኑበት ስፍራ ወዘተ ከመሳሰሉት ጋር ራሳቸውን አጣብቀው ይገኛሉ። እግዚአብሔር ግን ዛሬ ሁላችንንም ከእርሱ ጋር እንድንጣበቅ፣ ባል ከሚስቱ፣ ሚስት ከባሏ ጋር እንዲሁም ከበጎነት ጋር እንድንጣበቅ አዝዞናል። ስለዚህም ባልም ሆነ ሚስት አባትና እናትን በመተው ባል ከሚስቱ፣ ሚስት ከባሏ ጋር በመጣበቅ አንድ ሥጋ ሊሆኑ ይገባል። ባልና ሚስት ቤተሰብ በሚፈጥሩበት ጊዜ አዲሱ ቤተሰብ ራሱን ችሎ ለብቻው መኖር አለበት። ቤተሰብ ሲመሰረት አንዳንድ አላስፈላጊ የሆኑ ጥያቄዎችን ወይም ችግሮችን መተው ያስፈልጋል። ለጥቃቅን ጉዳዮች ወደ እናትና አባት እየሄዱ ማውራትም አስፈላጊ አይደለም። በእርግጥ ከወላጆች ከቤተሰብ ውስጥ ችግሮችን እንዴት መፍታት እንደሚቻል መማር አስፈላጊ ነው። እንዲሁም ከባድ የሆኑ ማንኛውንም አስቸጋሪ ጥያቄዎች ካሉ ልምድ ካላቸው ሰዎች ምክር ለማግኘት መሄድ ጥሩ ነው። ምክንያቱም እነዚህ ሰዎች በሕይወት ልምዳቸው ብዙ ነገሮችን ስለሚረዱ የእነሱን ድጋፍ መሻት ተገቢ ሲሆን፣ እኛ ራሳችንን በመለየት አባትና እናትን ትተን ከትዳር አጋራችን ጋር መጣበቅ ምን ያህል አስፈላጊ እንደሆነ ግን መረዳት ይገባናል። አዲሱ ቤተሰብ እንደ አዲስ ሉዓላዊ ሀገር ነው። ወላጆችም ሆነ ሌላ አካል ወደዚህ ቤተሰብ ዘው ብሎ ገብተው እንዲመሩት ማድረግ በጣም መጥፎ ነው። አዲሱ ቤተሰብ ወላጆች አንድ ቦታ እንዲረዷቸው በጥበብ መነሳሳት አለባቸው። ነገር ግን ወላጆች እንዳይቆጣጠሩ ለልጆቻቸው በእያንዳንዱ እርምጃ ምን እና እንዴት እንደሚዘሩ መፍቀድ የለባቸውም። እንግዲህ ባሎች ሆይ ሚስቶቻችንን እንውደድ፣ ሚስቶቻችንን እንከባከብ። ዛሬ በዓለም ላይ እንደ አመንዝራ ያለ መጥፎ የኃጢአት ክስተት በሰፊው ይስተዋላል። አመንዝራ ትልቅ የኃጢአት ሥራ እንደሆነ በጌታ አምላክ ስም ልገልጽላችሁ እፈልጋለሁ። በመጽሐፍ ቅዱስ ውስጥ እግዚአብሔር ጠራቢዎችንና አመንዝራዎችን እንደሚፈርድ ተጽፏል። ስለዚህ ራሳችሁን ከኃጢአት ጠብቁ። ከሚስቶቻችሁ ጋር አብራችሁ ጊዜ በማሳለፍ በመነጋገር በመዋደድ ይቅር ተባባሉ። በዚህም ቤተሰባችሁ ፍጹም ደስተኛ ይሆናል። አሁን ወደ ሦስተኛው የደስታ ጋብቻ ትእዛዝ እንሂድ። ባልና ሚስት አብረው እግዚአብሔርን መፈለግ አለባቸው። እግዚአብሔርን ለምን ይፈልጉታል? ለምንስ እንፈልገዋለን? እግዚአብሔር ቤተሰቡን እንዲባርክና እንዲተባበርም አስፈላጊ ስለሆነ ነው። የእግዚአብሔር ቃል የእግዚአብሔር ቤትና ቤተሰብ ካልሰራ የሚሰሩት በከንቱ ነው ይላል። ይኸውም በቤተሰባችን ውስጥ አምላክ ከሌለ ዲያብሎስ ቤተሰባቻችንን በኃጢአት ሊያጠፋው፣ ግንኙነታችንን ሊያበላሽ፣ የሕይወታችንን መንገድ ሊፈትን በጣም ቀላል ነው። ሁለቱም ማለትም ባልና ሚስትን
አብረው እንዳይኖሩ በሁለቱ መካከል የተለያዩ ምክንያቶችን እየፈጠረ እንዳይስማሙና ሰላም እንዳይፈጠር በማድረግ ያስቆጣቸዋል። በአንድ ቤት ለየብቻ ተለያይተው እንዲኖሩም ያደርጋቸዋል። እናም ባልናሚስ በአንድነት እግዚአብሔርን ሲፈልጉ እግዚአብሔር ቤተሰቡን በአንድነት ይባርካል፣ ቤተሰባቸውንም ያንጻል። እግዚአብሔርን እንዴት መፈለግ እንችላለን? በመንፈስ ቅዱስ የምንሞላበት የጋራ ጸሎትና መደበኛ ያልሆነ ጥልቅ ጸሎት ነው። ይህም የእግዚአብሔርን ቃል በጋራ ማንበብና ማሰላሰል ማለት ነው። እናም በየዕለቱ በመጽሐፍ ቅዱስ የተጻፈውን ማንበብ አለብን። ስለዚህ ባልና ሚስት ልጆች ቢወልዱ ከልጆች ጋር ቅዱሳት መጽሐፍትን ለማንበብና በእግዚአብሔር ቃል ላይ ለማሰላሰል ጊዜ ቢኖራቸው መልካም ነው። በእርግጥ በቅዱሳት መጽሐፍ እንደተጻፈው መኖርን መማር ያስፈልጋል። ለእያንዳንዱ ቤተሰብ ፈቃዱ እንዲገለጥ እግዚአብሔርን እንዲፈልግ እግዚአብሔርን መጠየቅ አለበት። አንድ ቤተሰብ ሕይወቱን በእግዚአብሔር ቃል ላይ ሲገነባ፣ ቤተሰቡ የእግዚአብሔር ፈቃድ ሲቀበል፣ ቤተሰብ በመንፈስ ቅዱስ ሲሞላ ማንም ሰው እንዲህ ያለውን ቤተሰብ ሊያጠፋው አይችልም። ምክንያቱም ጌታ እግዚአብሔር ራሱ ይህን ቤተሰብ ከክፉ ነገር ሁሉ የሚከላከል ግንብ ሆኗልና። የእግዚአብሔር ቃል የሚያስተምረን ባል የቤተሰብ ራስ፣ የቤተሰቡ ካህን ወይም ፓስተር ነው መሆኑን ነው። ባል ለሚስቱና ለልጆቹ መንፈሳዊ ሁኔታ ተጠያቂም ነው። እናም ባል ስለ ራሱ መንፈሳዊ ሁኔታ ግድ የማይሰጠው ከሆነ፣ በኃጢአት ውስጥ ከተዘፈቀና በሠራው ኃጢአት ወደ እግዚአብሔር እንደማይቀርብ ካላወቀ፣ በቤተሰብ ውስጥ ስለምንም አይነት መንፈሳዊነት መነጋገር አይችልም። በእርግጥ ብዙ ሚስቶች ለባሎቻቸውም ሆነ በአጠቃላይ ለቤተሰባቸው ቢጸሉ እግዚአብሔር በጸሎታቸው አማካይነት ቤተሰቡ ላይ ተጽዕኖ ያደርጋል። ነገር ግን ባሎች የቤተሰብ ፓስተር የመሆን ኃላፊነት በስም ብቻ ሳይሆን በተግባር ሆኖ መገኘት ይገባል። ይህ ማለት ባልዮ ከቤተሰቡ ጋር አብሮ ለመጸለይ ያለውን ተነሳሽነትና መልካም ስነ ምግባር ለልጆቹም ሆነ ለሚስቱ ምሳሌ ሆኖ ማሳየት አለበት ማለት ነው። እና ሚስት ስለ ባሏ መንፈሳዊነት ብቻ ሳይሆን ስለ ሌሎችም መልካም ስራዎቹ ብዙ ትናገራለች። በመጀመሪያው የቆሮንቶስ መልእክት በምዕራፍ 11 ቁጥር 7 ሚስት የባሏ ክብር ናት ይላል። እናም እያንዳንዱ ባል በተለይም ራሳቸውን ደመንፈሳዊ የሚቆጥሩ ሁሉ የሚስቶቻቸውንና የልጆቻቸውን መንፈሳዊ ሁኔታ በመመልከት ምን ማድረግ እንደሚጠበቅባቸው ማወቅ አለባቸው። ስለሆነም ጌታ ከሰጠን እና በቅዱሳት መጻሕፍት ውስጥ ከተነገረው የተሻለ ማሰብ አንችልም። ስለዚህ ሕይወታችንን በመጽሐፍ ቅዱስ መርሆች ከገነባን፣ ቤተሰባችን በመጽሐፍ ቅዱስ መርሆች ከገነባን እግዚአብሔር ይባርከናል። በነገራችን ላይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲወዷልና በማለት መጽሐፍ ቅዱስ ይነግረናል። ኢየሱስ በቀራንዮ መስቀል ላይ ስለ ኃጢአታችን መሞቱ የእግዚአብሔር ፍቅር መገለጫ ነው። ኢየሱስ ለእኛ ሲል ሁሉን ሰጠ። ስለዚህ ባሎች ሚስቶቻቸውን ከልብ መውደድ አለባቸው። ሚስቶችን በተመሳሳይ መልኩ ባሎቻቸውን መውደድና ማክበር አለባቸው። Там будут счастливые дети, там будет благословение, там будет мир Божий и благодать. Поэтому, друзья, ищите Бога всем своим сердцем. ፍቅር ባለበት ቤተሰብ ውስጥ ልጆች ደስተኛ ይሆናሉ፣ እንዲሁም በረከት ይሆናል። የእግዚአብሔር ሰላም ይሆናል። እግዚአብሔርን በፍጹም ልባችሁ ፈልጉት፣ አመስግኑት። ቤተሰቦቻችሁን ችላ አትበሉ። ባሎች ሚስቶቻቸውን ይንከባከቡ፣ ቤተሰቦቻቸውንም ይንከባከቡ። በዚህም ትባረካላችሁ። ደስተኛና የተባረኩ ልጆች በቤተሰቦቻችሁ ውስጥ ይወለዳሉ። እግዚአብሔር ይባርካችሁ። በሚቀጥለው ፕሮግራም ሌሎች መልካም ጋብቻ ለደስተኛ ቤተሰብ በተመለከተ የተጻፉ ትእዛዛትን እንመለከታለን። አመሰግናለሁ።